ሰላም የፕራክቲካል ድሪም ተከታታዮች እንደምናችሁ እንደተለመደው የግሬድ 11 ሂስትሪ ቀጣዩን ፓርት ይዤላችሁ መጥቻለሁ። በዛሬ ክፍል ዩኒት 10 ስለ ላቲን አሜሪካን ሪቮሉሽን ነው የምናየው። ይሄ ሃንድአውት ይሄ ቪዲዮ የተዘጋጀው ቀጥታ ከመጻፋችሁ ነው። ይሄን ስታነቡ ፒዲኤፉንም አውርዳችሁ ስትጠቀሙ ቀጥታ መጻፋችሁን እያነበባችሁ ነው ማለት ነው። ሶ ወደ ትምህርቱ እንሄዳለን። ላቲን አሜሪካን ሪቮሉሽን ኦፍ 1810 and 1823 ሶ ይሄን የምታገኙት ዩኒት 10 ላይ ያለ ክፍል ነው ማለት ነው። ሶ ምን ይላል? Many Latin Americans believed that it was time that they were granted a voice in the government. They had read about Locke, Voltaire, Rousseau and others had written about natural rights. So በ1810 እስከ 1823 ባለው ጊዜ ውስጥ ላቲን አሜሪካኖች ነጻነትን የሚመኙበት ነጻነትን አጥብቀው የፈለጉበት ጊዜ ነበር። ይሄ የሆነበት ምክንያት ምንድነው? ብዙ ላቲን አሜሪካኖች ስለ ሎክ፣ ቮልታየር ኤንድ ሩሶ ስለ የነጻነት አይዲያዎች ያነቡ ይረዱ ነበር። ከዚህም በተጨማሪ መጽሐፋችሁ ምን ይላል? They were stirred by American Declaration of Independence and American Revolution. የአሜሪካን ነጻነት ሀፕን ሲያደርግ ከዚህ በፊት አሜሪካን ሪቮሉሽን በሚለው ቪዲዮ አይተናል። አሜሪካኖች 13ቱ የአሜሪካ ኮሎኒዎች እንዴት አድርገው ራሳቸውን ከብሪቴን አገዛዝ ነጻ እንደወጡ አይተናል። እና አሜሪካ ማለት ለላቲን አሜሪካኖች ቅርብ ነች። ከዚህ በፊት የማታውቁ ከሆነ ላቲን አሜሪካ የሚባለው ሳውዝ አሜሪካ እና ሜክሲኮ በላይኛው በኩል ደግሞ ኖርዝ አሜሪካ ላይ ሜክሲኮን ጨምሮ ነው። እነዚህ ሜክሲኮን እና ሳውዝ አሜሪካ ላይ የሚገኙ ሀገራቶች እንዳለ ላቲን አሜሪካን ነው የሚባሉት ማለት ነው። እና ከሜክሲኮ በላይ በኩል ዩናይትድ ስቴትስ ኦፍ አሜሪካ ወይም ደግሞ ኖርዝ አሜሪካ ይገኛል። እና ኖርዝ አሜሪካ ላይ በአሜሪካን ሪቮሉሽን አሜሪካኖች ነጻ ሲወጡ አሜሪካ ከብሪቴን ራሷን ለይታ ዩናይትድ ስቴትስ ኦፍ አሜሪካ ብለው እንደገና ደግሞ ጆርጅ ዋሽንግተንን የመጀመሪያው ፕሬዚዳንት አድርገው ሲመርጡ ላቲን አሜሪካኖች ግን ስቲል በስፔን እና በፖርቹጋሎች ቁጥጥር ስር ነበሩ። በእነሱ ኮሎናይዝ ተደርገው ነበርና ላቲኖች ሪቮልት ማመጽ ይፈልጋሉ። ነጻነታቸውን ማግኘት የሚፈልጉበት ጊዜ ነበር ማለት ነው። ሶ ምን ይላል? All this happening aroused the hope of freedom in the heart of Latin American patriots. So የላቲን አሜሪካ ሀገር ወዳዶች የላቲን አሜሪካን ነጻነት ይመኙ ጀመር። ከነዚህ ውስጥ ሀገር ወዳድ ወይም ፓትሪዮት ላቲን አሜሪካን ፓትሪዮት ከሚባሉት ውስጥ እንደ ፍራንቺስኮ ሚራንዳ፣ ሲሞን ቦሊቫር፣ ቤርናንዶ ኦሂጊስ ኤንድ ጆሴ ዲ ሳን ማርቲን ይገኙበታል ማለት ነው። ሶ እነዚህ በጣም ለላቲን አሜሪካ ነጻ መውጣት ትልቅ አስተዋጽኦ ያደረጉ ላቲን አሜሪካውያን ናቸው ማለት ነው። ሶ ከላቲን አሜሪካ ውስጥ ከላይ በኩል ማን ትገኛለች ብለናል? ሜክሲኮ ትገኛለች። ሶ ሜክሲኮ እንዴት አድርጋ ራሷን ነጻ እንዳወጣች እኒ ማለት ነው። ሶ in Mexico the Cerols, descendants of Spanish and French families who had been born in America increasingly took over the revolution. So ሜክሲኮ ላይ ሴሮል ማለት ነው ካላችሁ እዛው ላቲን አሜሪካ ላይ ተወልደው ግን ከቤተሰባቸው መሃል የስፓኒሽ ኤንድ የፍሬንች ዝርያ ያለባቸው ሰዎች አሉ። እነዚህ ሴሮልስ ይባላሉ። ከሌሎች አንፃር የተሻለ ኑሮ ነው የሚኖሩት። ከሌሎች እዛው ላቲን አሜሪካ ላይ ካሉ ህዝብ ከኖርማሉ ህዝብ አንፃር ሲታይ የተሻለ የሚኖሩ ድቅሎች ናቸው ሴሮሎቹ ማለት ነው። እና እነዚህ ሞር ከሌሎቹ አንፃር የተሻለ የማንበብ የመማር እንዲሁም ደግሞ ስለ ነጻነት የማወቅ እድል ስለነበራቸው ሪቮሉሽኑ ላይ በጣም አስተዋጽኦ ያደርጉ ነበር ማለት ነው። እና በ1821 a revolution army seized Mexico City and proclaimed Mexican independence. So የሜክሲኮ ነጻነት ይታገል የነበረው አርሚ በ1821 የሜክሲኮን ዋና ከተማ ሜክሲኮ ሲቲ ተቆጣጠረ ማለት ነው። ከዛም በኋላ ሳንቴ አና የሚባል ፕሬዝዳንት ሜክሲኮን መምራት ጀመረ ማለት ነው። ሶ ከዛ ጊዜ በኋላ ሜክሲኮ ራሷን ነጻ አወጣች ማለት ነው። እና ስለ ሜክሲኮ መጽሐፋችሁ ላይ የተቀመጠው ይሄ ነው ማለት ነው። ቀጣይ ምን ይላል? Just a year after the Mexican Revolution, Venezuela proclaimed its independence from Spain. The leader of the movement was Francisco Mirinda. ቬንዙዌላኖች ልክ ሜክሲኮ ራሷን ነጻ ካወጣች ከአንድ አመት በኋላ ፍራንቺስኮ ሚሪንዳ በሚባል ሀገር ወዳድ እየተመሩ ራሳቸው ነጻ ወጥተናል ብለው አወጁ። ግን ሙሉ በሙሉ ነጻ አልወጡም ነበር። ለምን? Although Mirinda aroused the spirit of revolt in Venezuela, ቬንዙዌላዎች እንዲያመጹ ሚሪንዳ ቢያበረታታም ነጻ እንዲወጡ ቢያደርግም his success was short lived ወይም ደግሞ ሰክሰስፉል ሊሆን አልቻለም ፍራንቺስኮ ሚሪንዳ። ለምን?
following a severe earthquake in the principal city of Caracas, Mirinda revolt collapsed. ሚሪንዳ ቬንዙዌላኖችን እያነቃቃ ቬንዙዌላኖች ነፃ እንዲወጡ በሚያደርግበት ጥረት ጊዜ እርዝኩዌክ ሀፕን አደረገ ካራከስ ላይ። ካራከስ ማለት የቬንዙዌላ ሲቲ ነች፣ ወሳኝ የምትባል ሲቲ ነች እና ካራከስ ላይ እርዝኩዌክ ሀፕን በማድረጉ ብዙ ሰዎች ሞቱ። ቬንዙዌላኖች ለነፃነት የመዋጋት ያላቸው ስሜት ቀዘቀዘ ማለት ነው። በዚህ ምክንያት ፍራንቺስኮ ሚሪንዳ ሳይሳካለት ቀረ ማለት ነው። ቬንዙዌላ ፋይናሊ won their independence. ቬንዙዌላ ፋይናሊ won their independence under the leadership of ሲሞን ቦሊቫር። ሲሞን ቦሊቫር በሚባል ግለሰብ ነው ቬንዙዌላ ፋይናሊ ነፃነታቸውን ለማወጅ የቻሉት። ሲሞን ቦሊቫር who came from a wealthy Cerol family, Bolivar decided to invade the neighboring Colombia where there were fewer Spanish troops and together with his men made the daring march over the Andes. Bolivar then returned to Venezuela and defeated the Spanish there. His effort freed both Venezuela and Colombia. ሲሞን ቦሊቫር ምንድነው ያደረገው? ያው ቬንዙዌላን ነፃ መውጣት ይፈልጋል። ግን ቬንዙዌላን ነፃ ከመውጣቱ በፊት ምን አሰበ? ኮሎምቢያን ነፃ ለማውጣት አሰበ። ይሄን ያሰበበት ምክንያት ምንድነው? ኮሎምቢያ ላይ ያሉት የስፓኒሽ አርሚዎች ትንሽ ናቸው። የሱ አይዲያ ምንድነው? ኮሎምቢያን ነፃ ባወጣ ከዛ በኋላ አርሚያን አደራጅቼ መጥቼ ቬንዙዌላን ነፃ አወጣለሁ ነው። እሱም ያደረገው ምንድነው? ኮሎምቢያን በመጀመሪያ መጣና ነፃ አወጣ። ከዛ በኋላ አደራጅቶ አርሚውን ቬንዙዌላን ነፃ አወጣ ማለት ነው። ሲሞን ቦሊቫር ቬንዙዌላና ኮሎምቢያ ነፃ እንዲወጡ ትልቅ አስተዋጽኦ አደረገ ማለት ነው። ቀጣይ ሳን ማርቲን a native of what is now Argentina, gained a valuable experience in Spanish army. ቀጣይ የምናየው ሳን ማርቲን የሚባለው ግለሰብ እንዴት አድርጎ አርጀንቲና ነፃ እንዳወጣት ነው እና ሳን ማርቲን ከዛ ለነፃነት ከመታገሉ በፊት ስፓኒሽ አርሚ ውስጥ የራሳቸው የስፔን አርሚ ውስጥ ያገለግል የነበረ ሰው እንደሆነና ከዛ በኋላ ግን የስፓኒሽን አገዛዝ የስፓኒሽ ቪሶሮይ እንዴት እንደምታነቡት አላቅም በማስወጣት አርጀንቲና ነፃ እንድትሆን ትልቅ አስተዋጽኦ ያደረገ ሰው ነው ማለት ነው። አርጀንቲናም በሳን ማርቲን አመራር ነፃ ልትወጣ ቻለች ማለት ነው። ከዚህ በፊት ምን አየን? ቬንዙዌላ ኤንድ ኮሎምቢያ በሲሞን ቦሊቫር አማካኝነት ነፃ ሲወጡ ሳን ማርቲን ደግሞ መጥቶ ማንን ነፃ አወጣ? አርጀንቲናን ነፃ አወጣ ማለት ነው። ምን ይላል? San Martin realized that Argentina independence was threatened as long as the Spanish had force in the present day Chile and Peru. ሳን ማርቲንን አንድ ነገር አሳሰበው። ያሳሰበው ምንድነው? እሱ አርጀንቲናን ነፃ አውጥቷል። ግን ስቲል የስፓኒሽ አርሚዎች በቺሊና በፔሩ አሉ። ፔሩና ቺሊ ላይ ስቲል የስፔን አርሚ አለ። ምን አሳሰበው? ዛሬ ስፔኖችን ከአርጀንቲና ባስወጣ ነገ ግን ከፔሩና ከቺሊ ተነስተው እንደገና አርጀንቲናን እንደማይወሩ እንዴት እርግጠኛ መሆን እችላለሁ ብሎ ማሰብ ጀመረ ሳን ማርቲን ማለት ነው። ምን ብሎ አሰበ? አርጀንቲና ሙሉ በሙሉ ነፃ የምትወጣው ቺሊና ፔሩ ነፃ ሲወጡ ነው። ቺሊና ፔሩ ነፃ ካልወጡ አርጀንቲና መልሳ አታክ መደረጉ አይቀርም ብሎ አሰበ። ምን አለ? ሳን ማርቲን ዴቨሎፕድ ኤ ሎንግ ተርም ፕላን። ቺሊና ፔሩን ነፃ ለማውጣት ሳን ማርቲን እቅድ ማውጣት ጀመረ ማለት ነው። the first step was to train an army in western Argentina. The next step was to free Chile by uniting his army with the force of Bernardo O'Higgins, the Chilean patriot. ምንድነው ያደረገው ሳን ማርቲን? በመጀመሪያ ዌስተርን አርጀንቲና ላይ የአርጀንቲና ምዕራባዊ ክፍል ላይ አርሚ ማሰልጠን ጀመረ። ይሄን አርሚ የሚያሰለጥነው ለምንድን ነው? ካጠገቧ የምትገኘዋን ቺሊን ነፃ ለማውጣት ነው። ግን ቺሊን ነፃ ያወጣው ብቻውን ሳይሆን ቺሊያን ፓትሪዮት አለ በርናንዶ ኦሂጊስ የሚባል። በርናንዶ ኦሂጊስ እዚህ ጋር ምስሉ ላይ የምትመለከቱት ግለሰብ ነው። እሱ ሳን ማርቲንን አገዛው። ሁለቱ ተጋግሰው ቺሊን ነፃ ለማውጣት ቻሉ ማለት ነው። ምን ይላል ቀጣይ? The third step was to create a small navy and attack Peru by sea as well as the land. Due to a large part San Martin leadership, the plan worked. Chile was freed and in 1820 Spain San Martin entered the city of Lima and proclaimed the independence of Peru. ምንድነው የሆነው? በሳን ማርቲን አሜዚንግ የሆነ ሊደርሺፕ አማካኝነት ቺሊን ከበርናንዶ ኦሂጊስ ጋር ሆነው ነፃ አወጡ። ከዛ በኋላ ፔሩንም ነፃ ለማስወጣት ሞከሩ ማለት ነው። በ1820 ሳን ማርቲን የፔሩ ካፒታል ሲቲ የሆነችዋን ሊማ ገባ ማለት ነውና
ፔሩ ነጻ ነች ብሎ አወጀ። ግን ይላል መጽሐፋችሁ although the Spanish had withdrawn from Lima ስፓኒሾቹ ከፔሩ ካፒታል ሲቲ ይውጡ እንጂ they still had a strong force in Peru still ግን ፔሩ ላይ ወደ ገጠራማው አካባቢ ላይ still ብዙ የስፓኒሽ አርሚ ነበረ ማለት ነው። so both Bolivar and San Martin knew these forces must be overcome. The two leaders held a secret meeting but could not agree on the future plans. so በጣም በሚያስገርም ሁኔታ ቀደም የነገርኳችሁ ሲሞን ቦሊቫር ቬንዙዌላ እና ኮሎምቢያን ነጻ እንዲወጡ አደረገ። ሳን ማርቲን ደግሞ አርጀንቲና እና ቺሊ ነጻ እንዲወጡ አድርጎ የፔሩ ደግሞ ካፒታል ሲቲ ላይ ሊማ ላይ ሆኖ ምን አሳሰበው? እንዴት አድርጌ ነው ፔሩን ሙሉ በሙሉ ነጻ ማውጣው ብሎ ሲያስብ ለምን ከሲሞን ቦሊቫር ጋር አንወያይም ብሎ አሰቡ። ሶ ሲሞን ቦሊቫር እና ሳን ማርቲን ተገናኝተው ተወያዩ ማለት ነው። ሶ ግን the two leaders held a secret meeting but could not agree on the future plans ግን ስምምን ሊስማሙ አልቻሉም። ሲሞን ቦሊቫር እና ሳን ማርቲን አልተስማሙም ማለት ነውና በዚህ ምክንያት ሳን ማርቲን gave up his command and returned to Argentina ሳን ማርቲን ተስፋ ቆረጠና ከፔሩ ወጥቶ ወደ አርጀንቲና ወደ ሀገሩ ተመለሰ ማለት ነው። so Bolivar won a decisive victory over the Spaniards in 1824 በ1824 ቦሊቫር ግን ተዋግቶ ስፔኖችን አሸነፋቸው። this assured the independence of not only Peru but all the Spanish South America so በዚህ ምክንያት ፔሩ ነጻ ልትወጣ ቻለች ማለት ነው። so ሲሞን ቦሊቫር መጨረሻ ላይ ማንን ነጻ ወጣ ማለት ነው? ቬንዙዌላን፣ ኮሎምቢያን በኋላ ደግሞ ፔሩን ነጻ ማውጣት ቻለ ማለት ነው። ግን እዚህ ጋር አንድ እንደ ጠቅላላ እውቀት እንዲሆናችሁ ከዚህ ከፔሩ አጠገብ ያሁኑ ማፕ ብታዩት የላቲን አሜሪካ ማፕ ብታዩ ቦሊቪያ የምትባል ሀገር አለች። ቦሊቪያ የድሮ ስሟ አፐር ፔሩ ነበር የምትባለው እና ቦሊቪያ አፐር ፔሩ እያለች ነጻ ያወጣት ሲሞን ቦሊቫር ነበር እና በሷ ምክንያት ነው ስማቸውን የሀገሪቷን ስም ቦሊቫር አሉትና ከጊዜ በኋላ ግን ለምንድነው በሶስት ስም ሀገሪቷ የምትጠራው ብለው ቦሊቪያ ብለው ስሟን ቀየሯት ማለት ነውና ቦሊቪያ የምትባለው ሀገር ስሟ እንኳን የወጣው ከሲሞን ቦሊቫር ነው ልላችሁ ፈልጌ ነውና ኤኒዌይ ትልቅ ሰው እንደሆነና ለላቲን አሜሪካ ትልቅ አስተዋጽኦ ያደረገ ነው። ሶ ቀጣይ ማን ቀረን ማለት ነው? አሁን ብራዚል ቀረችን ማለት ነው። ሶ ብራዚል እንዴት ነጻ እንደወጣች እንዴ ምን ይላል? ብራዚል won its independence peacefully from Portugal ብራዚል ተይዛ የነበረው በፖርቹጋል ነበር። ብራዚል ከፖርቹጋል ነጻ የወጣችው ግን ፒስፉል በሆነ ሰላማዊ በሆነ መንገድ ነው። እንዴት ሊሆን ቻለ የሚለው ነው። shortly before Napoleon dethroned the Spanish king in 808 he had sent French troops into the Portugal. The Portugal king then fled to the Brazil. ምንድነው የሚለው? For a time therefore the government of Portugal was located in this colony rather than in mother country. so ምን ይላል? በ1808 የስፔን ኪንግ ዲትሮን ተደረገ። የዩሮፕን ማፕ አይታችሁ ከሆነ ስፔን እና ፖርቹጋል አጠገብ ላጠገብ ነው የሚገኙት እና የስፔን እንግዲህ ብራዚልን ያዘችው ፖርቹጋል ነች እና ለምን ስለ ስፔን ታወራለህ እንዳትሉኝ አንዴ አዳምጡኝ። ምንድነው የሆነው? ስፔን ላይ ያለው ንጉስ ናፖሊዮን ከስልጣን አወረደው። ስለዚህ ፖርቹጋል ከስፔን አጠገብ እንደሆነ የፖርቹጋል ንጉስ መፍራት ጀመረ። ናፖሊዮን ነገ ለኔም አይመለስም የሚለው ነገር የናፖሊዮን ነገር ያስፈራው ጀመረ የፖርቹጋል ንጉስ ማለት ነው። ሶ ምን አሰበ? ፖርቹጋል ትንሽ ሀገር እንደመሆኗ ከናፖሊዮን ጋር መዋጋት አይችልም። ጭራሽ ካጠገቡ ያለችው ስፔን በፈረንሳይ ቁጥጥር ስር ውላለች። ሶ የፖርቹጋል ንጉስ ያለው አማራጭ ምንድነው? ከፖርቹጋል መሸሽ ነው ያለው አማራጭ። ሙሉ በሙሉ ራሱን ከፈረንሳይ ጋር እንዳይሆን ከናፖሊዮን ጋር እንዳይሆን ከፖርቹጋል ጋር ረጅም ጊዜ ግንኙነት የነበራት ዩናይትድ ኪንግደም ወይም ኢንግላንድ ትጣለዋለች የፖርቹጋል ንጉስ። ስለዚህ ከሁለቱም ከዩናይትድ ኪንግደምም ከፈረንሳይም ጋር ላለመጣላት የፖርቹጋል ንጉስ ምንድነው ያደረገው? ዩሮፕ ላይ የምትገኘውን ፖርቹጋል ትቶ ወደ ብራዚል መጣ ማለት ነው። ምክንያቱም ብራዚል የፖርቹጋል ኮሎኒ ነበረች። ስለዚህ የፖርቹጋል ኪንግ ወዴት መጣ? ወደ ብራዚል መጣ ማለት ነውና መጻፋችሁ ለዚህ ነው እዚህ ጋር ምን ይላችኋል? For a time therefore the government of Portugal was located in this colony rather than the mother country. በሚያስቅ ሁኔታ የፖርቹጋል መንግስት ብራዚል ውስጥ ነበር የሚገኘው በዛ ጊዜ። ለምን? ንጉሱ ሸሽቶ የነበረው ብራዚል ውስጥ ስለነበረ ማለት ነው። ይሄ የሆነው በናፖሊዮን ጊዜ ነው። ሶ ብራዚል
ትክክለኛው ንጉስ መጣ ማለት ነው። ኮሎኒ መሆኗ ቀርቶ ትክክለኛው ንጉስ ብራዚል ውስጥ መጣ ማለት ነውና ምን ይላል? After Napoleon fall from power, the king of Portugal returned to Lisbon, leaving his son. ልክ ናፖሊዮን ከተሸነፈ በኋላ ሸሽቶ የነበረው የፖርቹጋል ንጉስ ወደ ሊዝበን ተመለሰ። ሊዝበን ማለት የፖርቹጋል ዋና ከተማ ማለት ነውና ወደ ሊዝበን ንጉሱ በቃ ናፖሊዮን ከተሸነፈማ ወደ ሀገር ይመለሳለሁ ብሎ ብራዚልን ትቶ ወደ ተመለሰ፣ ወደ ፖርቹጋል ተመልሶ ሄደ። ግን ሲሄድ ሊቪንግ ሂዝ ሰን ፕሪንስ ፔድሮ የሚባለውን ልጁን ብራዚል ላይ ትቶት ነው ሄደው። ቱ ገቨርን ብራዚል አንተ የኔ ልጅ ነህ ብራዚልን አስተዳድር ብሎት ትቶት ሄደ ንጉሱ ማለት ነው። ሶ ኢን 1821 ፔድሮ ዲክሌርድ ብራዚል ኢንዲፔንደንስ ፍሮም ፖርቹጋል። በ1821 ፕሪንስ ፔድሮ እንደውም ብሎ የሀገሪቷን ብራዚልን ከፖርቹጋል አትገናኝም፣ ብራዚል ራሷን ነው የምታስተዳድረው ብሎ ብራዚልን ነጻ አወጣት ማለት ማለትም ፒስፉል በሆነ መንገድ ብራዚል ከፖርቹጋል ተለየች ማለት ነው። ሶ ሂ ኤንድ ሂዝ ሰን ሩልድ ብራዚል አስ ኢምፔረር አንቲል 1889 እስከ 1889 ድረስ የፔድሮ ልጆች እየተተካኩ ብራዚልን እንደ ንጉስ እየሆኑ አስተዳደሯት ማለት ነው። አንቲል ኢት ቢካም ሪፐብሊክ ብራዚል ሪፐብሊክ እስከምትሆንበት ንጉስ የሌለው አስተዳደር እስከሚኖራት ድረስ የፔድሮ ልጆች እስከ 1889 ድረስ እየተተካኩ ብራዚልን ሲመሯት ቆዩ ማለት ነው። ሶ በአጠቃላይ በዚህ መልኩ ነበረ ላቲን አሜሪካኖች ነጻነታቸውን ያገኙት ማለት ነውና ስለ ላቲን አሜሪካን ሪቮሉሽን ይሄን ይመስላል። ይሄን ፒዲኤፍ ከዚህ ቪዲዮ ስር ሊንክ አስቀምጥላችኋለሁ። እሱን ተጠቅማችሁ ዳውንሎድ ማድረግ ትችላላችሁ። ባይ ባይ።